ቤተክርስቲያን ላይ ጸሎት እያረኩኝ በጣም ሳለቀ ሳየችኝ እና ምን እንዳረግልሽ ትፈልጊያለሽ ትች አረብ ሀገር ላኪኝ አባት መጣ ምናምን ብለው ሲያለባብሱኝ ደስለ በቃ አባቴም ላይ ነው ብዬ ማለት ነው ከዛ በኋላ መጣና ሲያይ እንደ እንዴ አንቺአለሽ በይወት አለችኝ ምንሆ የነበር ስላት የዛ ሰት እኮ ምንም ሬሳሽ ነው ቀጥታ የተላከው በሸራ በሚዘገው በሬሳ እንትንሆነ የተላክሽ እንደሞት እንጂ እንዳለሽ አላወቅንም እንኳን እሱ እንኳን እኔ አይደለም እሱም አላወቀም ማለት እኔ እኮ በራለ በራ ልጆቼ ለእናንተ ሰልነም ሲል ስለሚል ከዛ ነገር አወጣለሁ አወጣዋለሁ ባንስ መኪና ገዝቼ በራለበራ እንዳይከራተት አድርጋለሁ ከሁለት ወር በኋላ ነው ስናቃ የትነኛለውት በየለ በደብዳቤ ነርሷን አንስጠይቃት አሁንም ሀገርሽ ከብተሻል ግን ምን አካለት ሻይ ከዛ በኋላ አየኝና አራ የኔ ልጅ አይደለችም እኔም ባይ እየረገፈ ነው እሺ አመሰግናለሁ ስምሽ ማን ይባላል ስሜ ሚሮ ንገበያ ተወልጅ ያደግኩት እዚህ ክፍለ ከተማ ውስጥ ነው ከቤተሰብ የወጣት ሁለት ላይ ላይ የወጣት ከቤተሰቦቼ ማለ ያደግኩት ነው አባት ነው ያለኝ ናቴን አላቃት በፎቶግራፍ ነው ማቃት ና ከቃብ ከቤተሰብ ይልቅ ብቻዬን የኖርኩት ነውኩት ይወቴ ይበልጣል ማለት ካንድ እስከ ሰባት ነው የተማርኩት ሰባት አክፍል ላይ ነው ያቋረጥኩት ማለት በሰዓቱ ብቻኛም ስለሆንኩኝ ከቤተሰብ ስለወጣው በቃ ትምርቴን መቀጠል አልቻልኩም ነበር ማለት ከቤት ሰዎች እንደወጣኝ አን ቤተክርስቲያን ላይ ጸሎት ይያረኩኝ በጣም ሳለቀስ አየችኝ አንዷ ማለት እና ምን እንዳረግልሽ ትፈልጊያለሽ ያክስቴ ጓደኛ ነች እና ምን እንዳረግልሽ ትፈልጊያለሽ ብላ ስትለይ ብትቺ አረብ ሀገር እኔ ሀገር ራሴን መለወጥ ነው ምፈልገው አልኳት ከዛ ስላ ትሺ ብላ ፕሮሰሱን ጀመረችል ፕሮሰሱን ጀምራል ሜዲካል ሁሉ ትምርመራ አርጊያለኝ በዛ ሰዓት ኔጌቲቭ ነው ይመጣል አረብ ሀገር ሄድኩኝ ሁለት አመት እንደሰራው ሳውዲ አረቢያ የላክች ላክች እዛ ሁለት አመት እንደሰራው ከፎቅ ላይ ወደኩኝ ጣለችን ሴትዮዋ ተጣልተን ማለት ነው ባልየው እንትን ቸኮላት ያመጣልኛል ይሁን ያስቸግረኛል ቤቴ ክላሴ እየመጣ ማለት በተኛውበት ምን ያህል ጊዜ ቆይት ይሻል እዛ ቤት እዛ ቤት ሁለት አመት ሁለት አመት መች ነው ካንቺ ጋር እንደዚህ አይነት ነገር ሰው የጀመረው ልክ በገባው ከ ወር በኋላ ነው እንደዚህ አይነት ነገር ጀመረው ማለት ነው እና ሁለት አመት እስኪ ሞላ ሚስትየው አታቅም ሚስትየው አታቅም ነበር ምን ምን ስቶታ ያመጣልሻል እስቲ ከረሚላ ቸኮሌ ጡት ማሴጃ ፓንቶ ናውን ይገዛልኝ ነበር እያመጣ ይሰጠኝ ነበር ግን ለእሷ እንዳት ነግሪያት ይለኛል አረተውን ያልፈልግ ምናምን ስለ ተይ አታቅም በምንም ልታቃ አትችልም ተይ አንቺ ዝም ብለሽ እኔጂ ይሄዳለሁ ለትንሽ ቀን ብቻ ታገሽ ነበር የሚለኝ ነበር ኢትዮጵያን ሄደና ቤት ገዝቼ ልሽ እንደፈልግሻ ነበር የሚለኝ ማለት በዛ ሰዓት እኔም ልጅነት ስለነበረብኝ በቃ አብሮኝ ይኖራል በቃ ሄጂ ቤት ይገዛልኛል የሚለውን ነገር ነው እንጂ ሌላ ነገር አገናዝብ ያለውኩም ነበር ችግር ይፈጠርብኛል የሚለው ነገር አልመጣልኝም በቃ እኔ አንቺን መፈልግሻለሁ ማግባት አንቺን ነው አግብቼሽ ኢትዮጵያ እንለዋለን አዲስ አበባ ይለኛል በዛ ምክንያት ነው እኔ ደግሞ እሱን አልፈልግም መርዳት ካለብህ በሌላ ነገር እርዳይ ነበር ምለው ማለት ነው እኔ በሱ ነው በቃ ያታለለኝ ማለት ስለ በቃ እኔ ተለውጬ ቤተሰቦችም አባቴም ተለውጦ ተለውጬለት እንዲያየኝ ነበር የፈለጉት እና ለአባቴም የሆነ እርዳታ ማድረግ ነበር በሰአቱ ይበል ለምን አባቴ በጣም ከከባድ መኪና ሹፌር ነው በራ ለበራ እየተንከራተተን ነው እኛ ልጆቹን ያሳድገን እና ሁልጊዜ እኔ እኮ በራ ለበራ መንከራተተው ልጆቼ ለእናንተ ስለሚል ከዛ ነገር አወጣለሁ አወጣዋለሁ ይህን መኪና ገዝቼ በራለበራ እንዳይንከራተት አደርጋለሁ የራሱ የሆነ ነገር አድርጌለት ብዬ ነው ያን ተስፋ ነው እንጂ በጭራሽ ደርስብኛል ብዬ አይደለም ከዛም ሀገር የወጣት ካዲዚ የወጣትም ማለት ነው ጥሩ ነገር አስቤ እንጂ መጥፎ ነገር አስቤ አይደለም ከሀገር የወጣት ከዛ ለካሴትዩ አቂም ይዛለች ዛ ከሁለተኛ ፍቅ አወቀች ማለት ክላሴ ገብቶ ነው ያዘችን ክላሴ ገብተው ያዘችን ሴትዮዋ በጣም ተናደደች በጣም ተቆጣችኝ እንደት ምን ስታደርጉ ነው የያዘችኝ ሊስመኝ እንደዚህ እየተጠጋኝ እያለ ነው የያዘችኝ እኔ አልፈልግም እያልኩት እሱ ሊስመኝ እዚያ ስር እያዘችኝ ያየችለቱ እኔ አንችን በጣምሽ ነበር ማምንሽ ልጄም ነበር ማረግሽ እንዴት አንቺ ነገር ልታርጊ ፍቃደኛ ወንሽለት ብዬ ስላት በቃም ሌላም ግንኙነት አርጋችኋል ማለት ነው ስትለኝ እኔ እኔ ምን ሌላ ምንም ግንኙነት አላርኩም ያመጣልኝን ነገሮች ለውጥቼ ሰጥ አሳየዋል በቃ ይሄንን ይሄንን የሰጠኝ ሌላ ነገር ምንም ያደርግ ነው ነገር የለም ብዬ ማልኩላት ሁሉ አይ አበሻን በቃ በቃ ኖ ኖ ከዚህ በኋላ ማመን ትቻለውኛለች ከዛ ስላት በአርቃ ይሆንም አይሆንም ብላ ባልዩ ይቅርታ ብሎ እግሯ ላይ ወደቀባት እኔነ ገፋፋት እሷ ምንም ፍቃደኛ አልነበረችም ብሎ አላት ከዛ ሲል አይ አንተንም አላምንም እሷንም አላምንም እና ይቅርታ ብዬ እግሯ ላይ ወደኩኝ ልክ እንደ አበሻ መስሉኝ ማለት ከዛ ስል እሺ ብላ ተታረቅም በሌሎች ሰዎች ማለት ለካ ለካሷ ቂሙን ይዘዋለች ሌሎች ሰዎች ማለት የእሱ አባትም ነበሩ የእሷ ምናት ነበሩ ከዛ ተጣረቁ ብሎ አስታረቁን ከዛ ሲሉ እኔ ይቅርታ ብያት እንተግሮ አለወደኩ ሁለተኛ ጠግቡ አልደርስም ከቻልሽም በነፃ ብታሰሪኝ ትችያለሽ እኔ ብቻ በጤንናት ወደ ሀገሬ ይላኪኝ አልኳት ደሞዙንም አትስጭኝ ግን ምንም ነገር ሳታ ቂም ሳትይዥብኝ ወደ ሀገር ይላኪኝ አልኳት እስከዛሬ ከፈለክ ከፈለግሻ አስቀርተሻል ለምን ጤናዬን ብቻ ይዤ ነው የፈለኩት የሆነ ነገር እንዳቀደች ውስጤ ገብቶኛል ከዛ በኋላ ስላት ችግር የለም ችግር የለም ብላ ተታረቅን በቃ ምንም አታረገኝም ማለት ስለዚህ ኢትዮጵያ ላይ ይቅርት እግዚአብሔር ከተባባል ምንም የምትደራረገው ነገር የለም እኔ እንደዛ ብዬ ያመንኩት በቃ ከዚህ በኋላ ቅርት አርግልኛለች እንጂ ምንም ከዚህ በኋላ ምንም አታረገኝም የሚለውን ነገር ውስጥ ያምኗል እንጂ ይህንን ታደርገኛለች ብዬ በፍጹም አላሰብኩም ነው ከዛ በኋላ በዚህ ቅርታ በጠየቅኳት በሶስተኛው ቀን እያጸደው መታ ነው ከኋላ ገፈትረች እስኪ ያቺ እሷ ስትገፈትርሽ የነበረው ምክንያቱም እያጸዳሽ ከኋላሽ የሆነ ሰው ሲመጣ ይታወቃልእና ያችን እንትን ምን እየሰራሽ ምን እያጸዳሽ ምን መስታወቱን እያጸደው ነበር እዛ ሀገር ደግሞ መስታወት የሽንት ቤታቸሁን ተ ካልጸዳ በጣም ይቆጣሉ እንዲህ አርጋ ነው አይታ ይህ አልጸዳም ብላ ነው ተቆትታ እንደገና እንታጸደው የምታረገው እና እኔ ከኋላዊ እንደዚህ ጀርቬን ሰጥቼ እያጸዳው ነበር ከዛ በኋላ ብቻ ከኋላ ሰው እንደመጣ ይታወቀኛል ለመንጠቀቅቅ ግን አልቻልኩ ባዶ ግሬን ነው በዛ ላይ ደግሞ ነው። እንዴት ብዬ ልጠንቀቅ ከዛ በኋላ ሌላ ሰው ሊሆን ይችላል እሱ አቶሆን ብዬ ያጠረጠርኩ ከዛ ስል ኮኋላዊ ብቻ ምታ ግፍጠ ስታረገኝ ሳትኩና ወደኩኝ ስንተኛ ፎቅ ሁለተኛ ፎቅ እኔ በሰዓቱ ምንም ነገር ማቆ ነገር የለም የዛ በለቱ የወደኩ ሰዓት ምንም ማቆ ነገር የለም ግን አብሮኝ የነበሩት ጓደኞች ያሉ ሶስት ጓደኞች ያለ ነው እዛ ቤት ውስጥ የተቀጠር ነው አንድ ለጅ ለመያዝ አንድ አብሳይ ኪንጅ ማለት ነው ሽንትን ኩሽና የሚሰራ እና አንድ ቤት እኔ አጽጂ ነኝ አንደኛዋ ደግሞ ምግብ የምታበስል ነች ከዛ እዚህ መታ ካየችን በኋላ ነው እዚህ አጋጣሚ ጴጥሮስ እሷም ዘይት ደፍታባት እሷም እንደዚህ ቆ ነው ጴጥሮስ ስትታገም አጋጣሚ ተገናኘ አለ እንዴ አንቺ አለሽ በህይወት አለችኝ ምን ሆኜ ነበር ስላት የዛ ሰዓት እኮ በቃ ምንም ሬሳሽ ነው ቀጥታ የተላከው በሸራ በሚዘገው በሬሳ እንትኑ ነው የተላክሹ እንደ ሞት እንጂ እንዳለሽ አላወቅንም እንኳን ያደለም እሱም አላወቅም ማለት ያዛ አለውኝ እሱ ግን እንዴት ላከኝ ብዬ ስላት እሱ ነው በቃ ደብዳቤ ጽፎ የአገሯ ልጆች ባካቸሁ እርዷት ማንም የላት ብሎ የሁለት አመት ደሞዝሽን አድርጎ ቀጥታ የላከሽ ፕሮሰሱን ጨርሶ እሱ ነው ብትቺ አድሪሱ ካለሽ እንትን በ አነጋግሩ አለችኝ ከዛ ምንም ልክ ለሁለት ወር ኮማ ውስጥ ነኝ ከሁለት ወር በኋላ ነው ስናቃ የትነኝ ያለውት ብዬ በደብዳቤ ስጠይቃት አሁንም ሀገርሽ ከብተሻል ግን ምኑ ካለትሽ አይሰራም አለች የሁለት አመት ያክል እንደዚህ ነው ተኝቼ እንደዚህ ማለት አልችልም እንደዚህ ማለት አልችልም በእንደዚህ ብቻ አንድ በቴ ሁሉ አይናገርም ነበር በጽሁፍ ነው የምንግባባው ከዶክተሬጋ ማለት ነው ሜሮ እንዴት አደርች ምን የሚሰማሽ ነገር አለ ብሎ ሲሰጠኝ አ ይሄ ነገር እየተሰማኝ ነኝ ብዬ ጽፌ ይሰጠዋል ከዛ በኋላ ሌላ ዶክተር ተቀየረ ሌላ ዶክተር ምውስጥ ነገር ምንም አልቻለም? ማለት እነሱ የፈለጉት በቃ ጤናማ የነመልሰው ወደን ትንሽ ተሽሉን ካልገው ለተነስቼ ለማስ ሄድ ነው የፈለጉት ከዛ ምንም ሊንቀሳቀስ ሰውነት አልቻለም ጭራሽ ይንተ ይአቅመ ሄድ ከዛ በኋላ ሁለተኛ ዶክተር ተቀየረልኝ ሁለተኛው ዶክተሩ ምንም ሊያቅልኝ አልቻለም። ከዛ በኋላ ሶስተኛው አይ በቃ ከዚህ በኋላ እኛ ያቅማችንን ረድተናታል ስለዚህ የአንድ የሰው ከአንድ ዘር መፈጠሩ አይቀርም ስለዚህ የቤተሰቧን አንድ አድሪስ ትንጋረን እና ደውለን መጥተው ያናግሯት ወይ ይዘዋት ይውጡ ብለው ሲነጋገሩ ሰማቸው አይኔ ይሰማል ግን አፌ አይናገርም ከዛ ሜሮንባክሽን ንባክሽን ስልቅ ቁጥር አንድ የእናትሽ ወይ አባትሽ ወይ እህትሽ ወይ ካለ ስጭን ብሎ ሲለኝ የአባቴን ስልቅ ቁጥር ሰጥቶት ተደውሎ ተጠራ ከዛ ተጠራና መጣ የመጣውም ከአጎቴ ጋር ነው ከታላቅ ወንድሙ ጋር ማለት ነው ከዛ ሲመጣ እኔ አየሁት የሚሮን አባት መጣ ምናም ብለው ሲያለባብሱኝ ደስ አለኝ በቃ አባቴም ላይ ነው ብዬ ማለት ነው ከዛ በኋላ መጣና አየኝ ሲይ ሰውነት ያልቋል ፊት ይጠቋቁሯል በቃ እኔን አልመስልም ለራሴ ማለት ከዛ በኋላ አየኝና አረ የኔ ልጅ አይደለችም እኔም ባይ እየረገፈ ነው ቢያንስ አባትናቴን ራሱ ጠጋ አጠጋብሎ እንኳን ጠረኑን እንኳን እንዳሸት አልፈቀደልኝ ከዛ በኋላ ሀ የኔ ልጅ አደለችም እርግጠኛ ነህ አለው ዶክተሩ ማለት ነው ከዛ ሲሉ የኔ ልጅ አደለችም ባይሆን ፈሳሽ ነገር ገዝታችሁ አጠጧት ብሎ መቶ ሄደ ከዛ በኋላ በጣም ዶክተሩ አዘነበት እንዴት የገዛ የወለደውን ልጅ እንዴት ይክዳል ብሎ አዘነበት በቃ ከዚህ በላይ እኛ ያቅማችንን ስለዚህ በቃ የሆነ ድርጅት እናስገባሽ ሲስተር ማዘር ትሬዛ ድርጅት ውስጥ እናስገባሻል ከዛ ማዘር ትሬዛ ድርጅት ውስጥ አስገባኝ ማለት ነው ከምን ያህል ቆይታ በኋላ ከሆስፒታሉ የወጣሽ አንድ አመት ከስድስት ወር በኋላ ማለት ነው ወጪውን ማነው የሚሸፍነው ወጪውን የሸፈነው ያው የተወሰነ እኔ ሰርቼ በመጣው ብር ማለት ነው ከዛ በኋላ እዛም የተባበሩኝ ነገር አለ ሰውየ ለህክምና ህክምና የከፈለዋል አሰርሽ ማለት የሰራውበትን አርጎ ከፍሏል? ከደብዳቤ ጋር ልኮ ማለት ነው እሺ ማዘር ቴሬዛ ገባሽ እዛ ስንዴት ነበር ቆይታ እዛ ጥሩ ነበር በጣም ጥሩ ነበር አዛ ማዘር ቴሬዛ ድርጅት ውስጥ ተገቢው እርዳታ ይደረግልኝ ነበር ከዛ በኋላ በቃ በሶስት ቶር ነው ማለት እንደዚህ እጄ እንደተበላሸ ታቃለች ከዛ ሜሮን ምን ቲና አንተ ምን መስራት ትችላለህ እዚህ ምጥ ስራ ብቃጥርሽም አታስተአሰሪም ለምን ጉዳት ደርሶብሻል ስለዚህ ምን እንድታደረግ ውጪ ልርዳሽ ከዚ ግቢ ይወተሽ አለች ከዛ ቢያንስ ሲስተር እንዳልብ መስራት ስለማልችል ቁጭቤ የመሰራው ነገር ከረሜላ ማስቲካ ብስቁት ነገር ስለምሸጥ አንድ ቦታ ላይ ቁጭቤ ይ እንደ ጀብሎ ማለት ነው ስላት ችግር የለም ብላ እዛው ከረሜላውንም ማስቲካውን ብስቁትንም እዛው ሰታኝ ከዛ ውጣና ቦታ የፈለግሽበት ቦታ ላይ ሄደሽ ስሪ ብላኝ ሄር ሰጠችኝ ወጣ ፍራሹንም ብርድ ልብሱንም ሁሉንም ነገር ሰታኝ ማለት ነው ከዛን እንጦጦ ማርያም ወጥቼ ቤት ተከላየ በአምስት መቶ ብር ማለት ነው ከዛ እዛው ቤቴ አይታ ፍራሹንም ብርድ ልብሱንም ሁሉንም ነገር አድርጋ እዛ መኖር ጀመር እንጦጦ ማርያም መሸት ጀመርኩኝ ማለት ነው በዛ ነው መኖሪ ጀምርኩ አሁን በጥሩ ሁኔታ ላይ ነኝ ያሉት እግዚአብሔር ጥሩ እየተንከባከቡኝ ነው ያሉት ያው የታጠበ ለብስ ለብሳለሁ የበሰለ ምግብ አላለሁ እግዚአብሔር ተመሰገነ እግዚአብሔር ይመስልኝ የገልጌ ሲሆን መስራችን አመሰግናለሁ